ሰላም ተነስተልን አድማጮቻችን፣ ይህ ከዋዜማ ራዲዮ በነገራችን ላይ መሰናዷችን ነው። በፌደራሉ መንግስትና በትግራይ ክልል ገዢ ፓርቲ ህወሓት መካከል ላለፉት 2 አመታት የነበረው ውዝግብ ተካሮ አሁን አዲስ መልክ ያዘ ይመስላል። ይህ መካረር ሀገሪቱን ለከፍተኛ አደጋ ሊዳርጋት ይችላል የሚል ስጋት ያላቸው በርካቶች ናቸው። ለችግሩ መፍትሄ እንዲፈለግለትም ከያቅጣጫው ውትወታዎች አሉ። ይሁንና ግን ይህ ችግር ከጀምሩ እንዴት በህገ መንግስታዊ መፍትሄ ሊፈታ አልቻለም? ከዛም ባሻገር የዚህ አለመግባባት ውጤት በኢትዮጵያ ውስጥ ከጠቅላይ ሚኒስትር አብይ አህመድ አስተዳደር ጋር ቅራኔ ውስጥ ያሉ ሌሎች የፖለቲካ ኃይሎችስ ምን ትርጉም ይኖረዋል? ወይም ደግሞ ምን አይነት አዲስ የፖለቲካ ድባብ ሊፈጥር ይችላል የሚሉትን ጉዳዮች የምናነሳበት ይሆናል። ውይይቱን አብራችሁ እንድትከታተሉን እንጋብዛለን። በዚህ ውይይት ላይ ሐሳባቸውን ሊያካፍሉን አብረውን ያሉት ዶክተር አደም ካሴ አበበ የህገ መንግስት ጉዳዮችና ዓለም አቀፍ ህግ ተመራማሪ እንደዚሁም ደግሞ ኪያ ጸጋዬ የህግ ባለሙያና የፖለቲካ ጉዳዮች አስተያየት ሰጪ ናቸው። ሁለቱንም አመሰግናለሁ። የፕሮግራሙ አዘጋጅና አቅራቢ አርጋው አሸኔ ነኝ። እሺ፣ ሁለታችሁንም እጅግ በጣም አመሰግናለሁ። የመነሻም አድርገው ጥያቄ ምንድነው? ባለፉት ሳምንታት በሀገራችን የፖለቲካ ሂደት ውስጥ አዳዲስ ክስተቶች ተስተውለዋል። በተለይ በፌደራል መንግስቱና በትግራይ ክልል መንግስት መካከል ያለው አለመግባባት አዲስ መልክ ይዟልና ይህ ጉዳይ ወዴት ያመራል የሚለው ጥያቄ የብዙ ኢትዮጵያውያን ነው። ከሀገርም አልፎ በክፍለ አህጉራዊ አካባቢ ለቀጠናው ሰላምና ጸጥታ አደጋ ሊሆን ይችላል የሚል ፍርሃት ያላቸውና በዚህም ላይ አስተያየት እየሰጡ ያሉ አሉ። ለመሆኑ ይህ ክስተት የማይጠበቅ ነበር ወይ? መፍትሄስ የለውም ወይ? በተለይ ህገ መንግስታዊ መፍትሄ ሊገኝለት ለምንድን ነው ያልቻለው የሚለውን በማንሳት እንጀምር። አደም፣ ወደ አንተ ልምጣ። ሁለት ነጥቦች ነው ያነሳኸው። አንደኛው ይሄን ነገር የሚጠበቅ ነበር ወይ? ሁለተኛው ደግሞ መፍትሄስ በተለይ በህገ መንግስቱ ስርዓት ውስጥ ያስፈልግ ይችላል ወይ የሚለው ነው። ይጠበቃሉ የሚለው በእኔ እምነት የሚጠበቅ ነው። ይሄ በተለይ በህወሓትና በትግራይ መንግስት በአጠቃላይ እና በፌዴራል መንግስቱ በዶክተር አብይ አህመድ በሚመራው የፌዴራል መንግስቱ መካከል ያለው መካረር ገና አብይ ከመመረጡ በፊት የጀመረ ነው። እንደ ፓርቲ ህወሓት ለውጡንም እንኳን እንዳስገዳጅ ሆኖ ቢቀበለውም ዶክተር አብይ ወደ ጠቅላይ ሚኒስትርነት መምጣታቸውን ይቃወም ነበር። መጀመሪያ የመካረሩ ነገር እንደሚቀጥል የታወቀ ነበረ። በሂደት ግን በእኔ እምነት በጣም መካረሩ በጣም የጠነከረው አብይ አህመድ የሃይድሮ ኢህአዴግን ወደ አንድ ፓርቲ መቀየራቸውና ከዛም አልፎ በፓርቲ መልኩ የሚወከለውበትን ስርዓት ቀይረው በግለሰብ በአዲሱ የፕሮስፐሪቲ የብልጽግና ፓርቲ ወደ ግለሰብ ሲቀይሩት በአጠቃላይ አንደኛ ነገር የህወሓትን ውክልና በጣም የቀነሰው ከህዝብ ቁጥር አንጻር ስለሆነ የሚታየው። ከዛም አልፎ ደግሞ በአስተሳሰብ ደረጃም ህወሓት ይህን ነገር አብይን ይከተላል ብሎ የሚያስበው አብይ የብሔር መብቶችን በማክበር እንዳው ማከበር አለበት ብሎ ቢያስብም የፖለቲካው መነሻና መድረሻ ግን ይሆናል ብሎ ስለማያስብ፣ ህወሓት ደግሞ ያንን ስለሚያስብ የሚጠበቅ ነው ብዬ ነው የማስበው። እንግዲህ መካረሩ ቀጠለ። ከዛም ደግሞ እንግዲህ ያልታሰበው ዶክተር መረራ የእግዚአብሔር ጣት እንዳሉት የኮቪድ-19 ወረርሽኝ መጣ። በዛ ምክንያት እንግዲህ ምርጫው መራዘሙ የዛ መካረር አንድ መገለጫ ነው እንጂ መካረሩን የፈጠረው ነገር ነው ብዬ አላስብም። እና ያ አሁን የደረስንበት ደረጃ በየቀኑ እየቀጠለ የፓርቲዎቹ አስተሳሰብ ስልትም እየተቀያየረ ቢሆንም የሚጠበቅ ነው ብዬ ነው የማስበው። እንግዲህ ከመፍትሄ አንጻር ህገ መንግስቱን እንደ ህግ ብቻ ካየ ነው ቀላል ነው። እንግዲህ ቀላል ሲሆንም ነው እንግዲህ ነገሩንም ሊያስፈራን የሚገባው። ህገ መንግስቱ የሚለው ምንድን ነው? ባለን አሁን ባለው የህገ መንግስት ስርዓት ውስጥ እንግዲህ የትግራይ መንግስትም ህገ መንግስቱን መተርጎም ይችላል፣ የፌዴራል መንግስቱም ህጉን መተርጎም ይችላል፣ እኔም አንተም ሁላችንም መተርጎም እንችላለን። ነገር ግን የመጨረሻው ህገ መንግስቱ የሚለው ይሄ ነው ብሎ የመወሰን ስልጣን ያለው የፌዴሬሽን ምክር ቤት ነው። እንግዲህ ላንስማማበት እንችላለን፣ ትክክል ላይሆን ይችላል። በስርዓቱ ባለው ስርዓት መሰረት ግን የመጨረሻ ውሳኔ ህገ መንግስቱ የሚለው ይሄንን ነው የማለት ስልጣን ያለው የፌዴሬሽን ምክር ቤቱ ነው። ከዛ አንጻር ካየነው ምርጫው መራዘሙም ከዛ በፊት የነበረውም ከዛ በኋላ ያለውንም የመጣውንም
مكرر يعني سو جوداي بهج من سرعات يمج أرشا وساني عن طوال يتقرأ كل يعني مكبر لا نبربت نجرجن قدي هج من جسته هج بيهونم بطلع بيتو بيرجمو كقراروزو منصار يشجرون لذا يهج من جست شجرن عند بوليتيكال تدرجونو بريت هايو سيكرزم مارا لزامنو بريلو تشابزان يو أجروش بفردي بيت يمتاعي من جوداي በፌዴሬሽን ምክር ቤት እንዲታይ የተደረገው የፌዴሬሽን ምክር ቤት የብሔር ብሔረሰቦች ተወካይ ነው የነሱ ያጸደቁት ህገ መንግስት እነሱ ናቸው መተርጎም ያለባት ፖለቲካዊ ዶክመንት ነው በፖለቲካዊ ተቋም ነው መተርጎም ያለበት በሚል ነው የመጣ ነው እና ህገ መንግስቱ ፖለቲካዊ ነው የሚተረጉመውም እንግዲህ አሁንም ያለው አንዱ አሁን በተናይ ባለው በትግራይና በፌዴራል መንግስቱ ሳጋውስ ባለው ነገር አንደኛው አካል ይሄ ማለት የፕሮስፐሪቲ ፓርቲ ከሌላኛው አካል ጋር ነው ያለው ግጭት ትርጓሜ የሚሰጠው የዳኛ ደግሞ የሚሆነው ራሱ አሁን ባለው ሁኔታ በፌዴሬሽን ምክር ቤት በብልጽግና ፓርቲ ተያዝሎነ በራሱ ነው የሚመጣውና በህጉም ብቻ ከተከተልን ትግራይ ሁሉ ነገር ማድረግ አለበት ነገር ግን ፖለቲካዊ ዶክመንቱ ፖለቲካዊ እንደመሆኑ ያተረጓጉም ስርዓታችን በተለይ ደግሞ ፖለቲካዊ እንደመሆኑ የትግራይ መንግስት የሚለው ይሄ ትርጉም የህገ መንግስት ትርጉም ሳይሆን የተሰጠው ፖለቲካዊ ትርጉም ነው ስለዚህ አንቀበለውም የኛ ትርጓሜ ከህገ መንግስቱም ቀድሞ ህገ መንግስቱንም ለመመስረት የተነሳንበት የብሔሮች የራስን በራስ የመወሰን መብት መነሻ እንደመሆኑ ያንን ተጠቅመን ትርጓሜውን አንቀበልም የሚል ነው በቀላሉ እንደው ለማውራት በህጉን ስርዓት ህጉን ካየ ነው ተገ መንግስቱ መሰረት ፌዴሬሽን ምክር ቤት የሚለውን መቀበል አለበት ማንም አካል ነገር ግን ዶክመንቱ ፖለቲካዊ እንደመሆኑ በተለይ ደግሞ አተረጓጎሙ ፖለቲካዊ እንደመሆኑ ይሄን ነገር የህግ ጉዳይ አርጎ ብቻ መተው ትክክል ነው ብዬ አላስብም። ከያው ዳንተ ልምጣ። እሺ አመሰግናለሁ። የፖለቲካዊ መፍትሄ ለመስጠት ማድረግ የነበረብን ፔሪድ ወይም ጊዜ አልፏል ብዬ ነው ማስበው በተለይ ካለፉት እንግዲህ ሁለት አመታት ጀምሮ የህዋት አማራሮች መቀሌ ከተማው አጠቃላይ ፌደራል ስርዓቱን ብለው የፌደራል መንግስትን ሌጂቲመሲውን ራሱ የክቡልነቱን ራሱ ቻሌንጅም ሲያደርጉ ነው የከረሙት ከዛ በተጨማሪ ቅድም አደም እንዳለው ፕሮስፐሪቲ ፓርቲ ሲቋቋም በተለይ እነሱ በራሳቸው መንገድ የ ፌደራሊስት ኃይሎች ብለው ያቋቋሙበት ሂደት ነበር የተወሰኑ በየክልሉ ያሉ ፓርቲዎችን እንግዲህ ሪፕሬዘንቲቭ ብለው ያሏቸው ሰብስቦ ያውሱም ፖለቲካሊ ፌል አድርጓል እንደምታስተውሱ ሰኔ ውስጥ ይመስለኛል ሽማግሌዎችም ወደ መቀሌ ተልከው ነገሩ በህግ ብቻ ሳይሆን በተለመደው ሀገራዊ እርቅ መንገድ እንዲፈታ ተሞክሮ ነበር ይመልሱ ማስተውሷለን እኛም ብቻ ሳይሆን ሰፊ ሀገራዊ መድረክ ነው መዘጋጀት ያለበት በሚል ሰበብ ብዙዎቹን የፖለቲካና ከዚህ ከህግ ውጪ ባሉ መንገዶች ለማፍታት የተደረጉ ግስካሴዎች ብዙ አልተሳኩምና እኔ በግሌ ማስበው የፌደሬሽን ምክር ቤት የገዢ የሆነ ትርጉም ሰጥቷል በዛ መሰረት እንግዲህ የክልል ትግራይ ክልል ምክር ቤትም የሌሎቹም ክልሎች ምክር ቤት ለአንድ አመት እንግዲህ ምክር ባወቀው መሰረት ያው ኮቪድ እስከሚጠፋ ድረስ ተራዝሟል የምክር ቤቶቹ የሥራ ጊዜ ማለት ነው እና እኔ አሁን አይ ቲንክ መንግስት ፌደሬሽን ምክር ቤት ቅድም እንደተባለው የፕሮስፐሪቲ ፓርቲ ዶክመንስ ቢኖር በሁሉም ምክር ቤቶች ዞሮ ዞሮ ያሉ ኢንስቲትዩሽኖች ናቸው ያሉ ተቋማት ናቸው እነዛን የባይንዲንግ የሆነውን ውሳኔ አክብሮ በዛ የውሳኔውን አጠቃላይ ማክበር ነበረበት የክልሉ አመራር ብዬ ነው ማስበው በፖለቲካ ለመፍታት አይ ዶንት ኖ እንግዲህ ምናልባት የተለየ መንገድ ተኪዶ ቁጭ ብለው መነጋገር ካልተቻለ በስተቀር እኔ የህዋት ባህሪ በርግጥ አንድም ጊዜ ቁጭ ብሎ ነጎሼት አድርጎ ዊን ዊን የሆነ ደረጃ የደረሰበት ከተፎካካሪ ወይ ከተቋም ጋር ቁጭ ብሎ በታሪኩ መፍትሄ ያገኘበት ኢንሲደንት አላስታውስም ስለዚህ ምን ሲሆን ነው እነሱ ምን አይነት ነገር ቢደረግ ነው የህዋት አመራሮች
ወደ መሃል መምጣት የሚችሉት የሚለው ነገር ራሱ ግራ አጋቢ ነው። ስለዚህ አጠቃላይ የሄዱበትን መንገድ ካየ ፌዴራል መንግስትን አናውቅም፣ ጠቅላይ ሚኒስትር አናውቅም፣ ሚኒስትሮች ምክር ቤትን አናውቅም። እንግዲህ እያንዳንዱን የመጀመሪያ ልብ ካላችሁ ብዙ ጊዜ የህወሓት አመራሮች ናቸው የመጀመሪያውን እርምጃ ወይም መግለጫ የሚያወጡት። ከዛ ነው ፌዴራል መንግስት ተከትሎ እነዚያን መግለጫዎች የሚያወጣው፣ ካውንተር የሆኑ መግለጫዎች ማለት ነው። በተለያዩ ክልሎችም የምናየው ትልቁ መሰረታዊ ችግር የህግ የበላይነት አለመኖር። ፖለቲካል ሶሉሽን እኔ አልተሞከረም ብዬ አለም የተሞከረ መንገድ ነበረ፣ ግን ህወሓት ወደ መሀል መንገድ ለመምጣት ምን ሲሆን ነው የሚለው ነገር ራሱ አይታወቅም። እና ይሄ አፒዝመንት ፖሊሲ፣ የማባበል ፖሊሲ ሌሎች ክራይሲስ ይፈጥራል እንጂ ወደ መፍትሄው ያመጣል ብዬ አልገምትም። በእኔ ያሰማል። እዚሁ ላይ አንድ ጥያቄ ልጠይቅህ። ያ በብልጽግና ላይ በተለይ በጠቅላይ ሚኒስትር አብይ አህመድ አስተዳደር ላይ ከሚቀርቡ ቅሬታዎች አንዱና ዋነኛ ሆኖ እየወጣ ያለው የአብይ አስተዳደር አህዳዊ ነው የሚል ክስ ነው። እና የአብይ አህመድ አስተዳደር አህዳዊ ነው ሊያስብለው የሚችል ቁመና አለው ወይ? ይህንን በዛው ሀሳብ ስጭበት እንዳለፍ ወደ አመሰግናለሁ። እሺ፣ እኔ አህዳዊ የሚያስብል ቁመና አለው ብዬ አላስብም። ምናልባት ፓርቲውን የኢህአዴግ አራቱን ብሔራዊ ድርጅቶች እና አጋር ፓርቲ ይባሉ የነበሩትን ወደ አንድ አምጥቶ አንድ ውህድ የሆነ አገር አቀፍ ፓርቲ መመስረት አህዳዊ ያስብለዋል የሚል ከሆነ እንግዲህ እነ ናይጄሪያን፣ እነ ህንድን፣ ሌሎችም የፌዴራል ስርዓት የሚከተሉ ሀገራት ላይ ግን አንድ ወጥ የሆኑ ፓርቲዎች ያሉባቸው ሀገራት አሉ። እንደውም የሲዳማ መፍትሄ እኮ ያገኘው ከለውጡ በኋላ ነው፣ ዶክተር አብይ አመራር ዘመን ነው። እንዲሁም አሁን በደቡብም ክልል ያሉትን የራስን በራስ የማስተዳደር ጥያቄዎች እየተፈቱ ያሉት አሁን ነው። እና ይሄ ዝም ብሎ የማጠልሸት እና የፌዴራል ስርዓት ጠበቆች እኛ ነን ከኛ በላይ የፌዴራሊዝም ላሳር በሚል ክስ ይመስለኛል። ሌላው ደግሞ ምናልባት ከዚህ በፊት ባልተለመደ መልኩ ስለ ኢትዮጵያዊነት፣ ስለ አንድነት ፌዴራሊዝም ማለት ዩኒቲ እና ዳይቨርሲቲ ነው። ከዚህ በፊት ሲደረግ የነበረው ለብዙ ዓመታት ሞር ልዩነቶቹ ላይ አከባበሮቹን ካየ፣ አውደ ዓመቶቹን ካየ፣ ሴሌብሬሽኖቹን እነዚህ የብሔር ብሔረሰብ ቀን የሚባሉት ካየ ሞር ኦፍ ዳይቨርሲቲውን የሚያሳይ ነው። ጥሩ ነው። ያ ችግር አለው ብዬ አልገምትም። ግን ይሄ ዩኒቲ ይሄ የአንድነት አስፔክቱ አዘ ኢንድ ኦፍ ዘ ዴ ኢትዮጵያ አንድ ሀገር ናት። አንድነቱም ላይ አልተሰራም ነበር እና ምናልባት ዶክተር አብይ እና አመራራቸው ስለ አንድነት ስለ ኢትዮጵያዊነት ከሚያንጸባርቁት ነገር ተነስተው ሊሆን ይችላል እንጂ ፌዴራሊዝም እኮ መጀመሪያም እኮ አንድ የህወሓት አመራር እኮ ከአራት ኪሎ የሚያዘው እንጂ የትኛው ክልል ነበር ሪሊ ፌዴራሊዝምን ኤክሰርሳይዝ ሲያደርግ የነበረው? ለማጠልሸት እና ይሄ ካራክተር የዚህ የስርዓቱን የዚህ የመጣውን በዶክተር አብይ የመጣውን ለውጥ ከነ ችግሩ ለማጠልሸት ካልሆነ በስተቀር እኔ አህዳዊ የሚያስብል አንድም አንደኛ ህግ ፌዴራል ስርዓቱን የመሰረተው እኮ ህገ መንግስቱ ነው። 9 ክልሎች አሉ ብሎ አንቀጽ 39 እኮ አልተነካም። የትኛው አስፔክት አህዳዊ ያስብለዋል የሚለውን ነገር እኔ አይገባኝም። እና ፍጹም አህዳዊ የሚያስብል ካራክተር ወይም ባህሪ ያለው ብዬ አልገምትም። ጥሩ አደም፣ ወደ አንተ ልምጣ። እሺ፣ አመሰግናለሁ። ከሁለተኛው ልጀምር። በአጠቃላይ እስማማለሁ ኪያ ያለው የፌዴራሊዝም ስርዓቱ ህገ መንግስቱ ላይ ያለው ስርዓት እንዳለ ነው። የፓርቲው ስርዓት ደግሞ ያንን የሚተካ አይደለም። በእርግጥ የፓርቲ ስርዓቱ አንዳንድ ውጤቶችን ሊቀይር ይችላል። ነገር ግን አሁንም ያለው የህገ መንግስቱ ስርዓት ለምሳሌ ሶማሊያ ክልል ውስጥ ያለው ምክር ቤት የሶማሊያ መንግስት መቀየር ቢፈልግ መንግስቱን መቀየር ይችላል። የሀገራዊ ፓርቲው የብልጽግና ፓርቲ የሚለውም እንዳለ ሆኖ ማለት ነው፣ አታድርጉም አድርጉም ሊላችሁ አይችልም። ከዛ አንጻር የፌዴራሊዝም ስርዓቱ ህገ መንግስታዊ ስርዓቱ እንዳለ ነው፣ የተነካ ነገር የለውም። ምናልባት ፍርሃቱ ለወደፊት ህገ መንግስቱ ሊቀየር ይችላል የሚል ነው። በእኔ እምነት አሁን ያለውን ሳይሆን አላማውን እያዩ ነው አህዳዊነት ጸባይ ያለው ተብሎ የሚታሰበው። ከዛም አንጻር በእኔ እምነት ለእኔ
بيهونم منكوان أو هي هي من هي بارتي هذا وينو مون ميفرلكو بيبالم منكوان ديمقراطية سكونش درس هاجريتو هزبو ميمرت أو كهونة هزبو يميفكر أو كهونة بنيمنت تكلار اللهم تفونو لبالة جبا وان نو تكرر تاچن مهون يالبت عند هاجر هي فيدراليزم مهون على مهون يه بوليسي قدائنو يا يه بوليسي قدائنو بهزب بهيدات بمرج أي ميوصل نجار مهون يالبت عند الكو عون نو يميلون سهون كدونا يتوصل من نجارو عند السنو ولا تاني عونا تب مجمع مراولا كي عين الساون يعني هجة بلا عينة الماسكبر بتلا يهوات من قصنو كادمو يمين نجارو عادين السو ما نو نجارو نيجي مراو يميجي الرسول ميلون نجار عند الكوت يرنكو يوم كلالنا يدورو تاريخ نيجيون بن وان نو نتب جن منا ساعات يالبت تجيهم جلس ليوني قبل يهجة بلا عينة مالت የፌደራል መንግስቱን ያዘው ፓርቲ የበላይነት ማለት አይደለም በተከታታይ ደግሞ አሁን በተለይ በቅርብ ጊዜም ይያየ ነው ያለ ነው እንግዲህ እንደ ፖሊሲ ሆኖ ላይሆን ይችላል ግን በተደጋጋሚ የሚታየው ምንድነው ተቃዋሚ ፓርቲዎች ከነበረው የነበረው ሰፋ ያለው ድባብ በተነሱ ችግሮች አንዳንድ ጊዜ በተከሰሱ ችግሮች ምክንያት ሊሆን ይችላል ግን እየጠበበ የመጣ ይመስላል ኢቭን አንዳንድ ፓርቲዎች በጣም ሰላማዊ በሚባል ስካውን ድረስ ሲንቀሳቀሱ የነበሩ ፓርቲዎችም እክል እየገጠማቸው ወይም ደግሞ እክል ገጠመን ይያሉ የሚያነሱበት ጊዜ ደርሰናል እና እንደው ለማስተካከል የሕገ በላይነት የሚለው ነገር ያለውን ፌደራል የሚመራውን ፓርቲ የበላይነት ማስተዳደር ሳይሆን ያንንም የሚገዛውንም ፓርቲንም የሚገዛ ሕገ የበላይነት ነው ሊኖር የሚገባ እንደው ያን ለመጨመር ነው የሰሞኑ ውዝግብ በተለይ ደግሞ የትግራይ ክልል መንግስትና ህወሓት ላለፉት ሁለት አመታት የወሰዱት የእንቢተኝነት እርምጃ ያላቸው ተቃውሞ እነዚህ ነገሮች ተደማምረው በአጠቃላይ የሀገሪቱ የፖለቲካ ሁኔታ ላይ ምን ተጽዕኖ ያሳድራሉ በተለይ ክልል ባይመሩም እንኳን ቅሬታ ያላቸው የተለያየ የፖለቲካ ኃይሎች አሉ በኢትዮጵያ ውስጥና ከነዛ ጋር አንድ ላይ አድርጋችሁ እንዴት ማየት ትችላላችሁ ሀገሪቱን ወዴት አቅጣጫ ሊወስዳት ይችላል አደም ካንተ ልጀምር በተለይ ህወሓትም ያለውን መካረር በህወሓትና በፌደራል መንግስቱ መካከል ሳይሆን የሀገራዊው ችግር ነጸብራቅ ነው ብሎ ነው የሚያቀርበው ለዛም ነው ቀደም እንዳለው ኪያ አንዳንድ ጊዜ ለርቅ ከህጉም አልፎ ፖለቲካዊ መፍትሄ ለማግኘት የተዘረጉ መንገዶችን አልቀበልም እንደ አንድ በትግራይና በፌደራል መንግስቱ ባለ ችግር ሳይሆን እንደ ሀገራዊ ችግር ነው መታየት ያለበት ውይይቱም በዛ መልኩ ነው የሚለው መንሻ ከዛ የመጣ ነው እንግዲህ ካየኸው ስሩንም ካየኸው አንደኛ በርግጥ አንደኛው ስልጣን ያዝ ስልጣን ይመጣ ሌላኛው ስልጣን ሲያጣ አንድ አንድ ደግሞ ስልጣን የሚፈልግ ለማግኘት ካዲሱም ለመውሰድ የሚነሳሱ የተለያዩ አስተሳሰብ መንሻዎች ልዩነት አለ እንደቀደም እንዳነሳ ነው የዶክተር አብይ አህመድ አዲሱ ብልጽግና ፓርቲ አስተሳሰቡ የብሔር መብቶች መከበር አለባቸው እስካሁን የተሳኩ ነገሮች መቀጠል አለባቸው ብሎ የሚያምን ነገር ግን ፖለቲካችን መዘውሩ አክሲሱ ብሔር ብቻ መሆን የለበትም ብሎ የሚያምን ነው ያ ማለት እንግዲህ እንደ ሀገር ስታየው አብዛኛው ሰው በተለይ በተለያየ ቦታ ላለው ለተበተነው ህብረተሰብ ይረድ የሚረዳ ያንን የሚቀበለው ነው በተለይ ደግሞ ከተሜ የምንለው አይነት የኢትዮጵያ ውስጥ ያለው ከተሜ የሚባለው አሳሰብ ነው የሚደግፈው ነው ህወሓት ደግሞ መነሻውም ቀድሮ መነሻውም የጀመረው የብሔርን መብት በማስጠበቅ ላይ የተመሰረተ እንደውም እንደ መነሻው ሳይሆን መድረሻውም ዲሞክራሲ ነጻነት ሌሎች ነገሮች ሳይሆን መድረሻው የብሔሮችን ጥቅም የብሔሮችን እኩልነት ማረጋገጥ ነው እና ከዛ አንፃር እንግዲህ አሁን ያለው ህገ መንግስታዊ ስርዓት እንዳለ ቢሆንም ከአስተሳሰብ አንፃር ልዩነት አለ ብዬ አስባለሁ እንግዲህ ይሄ ለህወሓት ብቻ አይደለም ያንን ሐሳብ ያዘው በተለይ በኦሮሚያ ውስጥ ያሉ አንዳንድ ፓርቲዎችን በአንኛነት ዶክተር መረራ ፕሮፌሰር መረራ የሚመራው በከዛ ማልፎ ደግሞ ኦነግን የሚመራው በአጠቃላይ ተቃዋሚ የሚባለው ኦሮሚያ ውስጥ ያለው ተቃዋሚ የሚባለው አካል ከአስተሳሰብ አንፃር በብሔር ላይ ትኩረቱ መድረሻውም ብሔር ላይ ያተኮረ መሆኑ
ከዛ ማልፎ በሶማሊያም አሁን ትንሽ እንግዲህ አንዳንድ ሐሳቦች ሁልጊዜ ግልጽ አይደሉም ግን የኦጋዴን ነጻነት አውጭ ግንባርም በዛ የሚመደቡ ናቸውና ከዛ አንጻር ካየው መነሻውን ካየው በተለይ ፍርሃቱን ማለት ነው አሁን ቀደምት ከያም እኔም እንዳልኩት አሁን ያለው አዲስ ብልጽግና ፓርቲ ቢመሰረትም የሕገ መንግስት ፍርሃቱ እንዳለ ቢሆንም ፍርሃቱ የሚመጣው ላይ ነው። ከዛ አንጻር ካነጻጸርከው እውነትም ሀገራዊ ነው። ይሄ የህወሓት ስልጣን ማጣት መልቀቅ ምናምን ብቻ ሳይሆን እንደውም ዲሞክራሲ ስርዓት ከመገንባት በፊት የመንግስቱ ስርዓት እንደ ሀገር ምን መሆን አለበት የሚለውን መወሰን አለበት። ያንን መወሰን አለበት። አሁን እንግዲህ ወይም ዶክተር አብይ ሊሆን ይችላሉ ህወሓት ሌሎች ተሰባስበው ዲሞክራሲያዊ ስርዓት ከመገንባታችን በፊት ያንን የዲሞክራሲ ስርዓቱ ፌደራላዊ ነው የሚሆነው ያስ ከሆነ መሰረታዊ ጸባዮች ምንድናቸው የሚሆኑት የሚሉት ላይ ስምምነት ያስፈልጋል እና ያ ደግሞ በህወሓትና በብልጽግና ፓርቲ ሳይሆን ሰፋ ያለ እንደውም የፖለቲካ ፓርቲዎችን ብቻ ሳይሆን ሌሎችም አካላትም ህዝቡንም ያማከረ ሂደት የሚመልሰው ነገር ነው ብዬንም አስባለሁ። ኪያ እግረ መንገድህን ለዚህ አሁን ላለንበት ችግር ቀጣዩ መፍትሄ መሆን አለበት ብለህ የምታምነው ምንድነው? እሱን ጨምረህ ነገር። እሺ አመሰግናለሁ። እንግዲህ ቀደም ያልከው የህወሓት አመራሮች አሁን በያዙት አቋም ለሀገራችን ያለው ኢምፓክት እኔ እንደ ከተቻለ በህግ ቀደም እንዳልኩት እንደው ኤክስትሪም የሆነ የተለየ ነገር ተፈጥሮ በፖለቲካ መፍትሄ ቢያገኝ ጥሩ ነው። ግን ህጉ ተግባራዊ ሆኖ እንትን ካላለ እንደ ለሌሎች ኃይሎችም ቡድኖችም እንደ ፕሬሲደንት ነው ጥቅም ላይ የሚውለው ማለት ነው። የህወሓት እንቢተኝነት ለሀገር መንግስቱ ለህገ መንግስቱም ብለው አጠቃላይ ለሀገራዊ አንድነት ያለው አሁን ያለው አቋም ሌሎችም የፖለቲካ ኃይሎች እንደ ፕሬዚደንት ይሄው እነሱም እንደዚህ አድርገው አይደል እንዴ አይነት የሚል ትልቅ መጥፎ ትምህርት እንዳይሆን ወይም ፕሬዚደንት እንዳይሆን ስጋት አለኝና በተቻለ መጠን መፍትሄ ቢያገኝ። እውነት ግን ህወሓት ለጭቁን ብሔር ብሔረሰቦች ነበር ወይ ወይ ፕሮግራሙ ላይ ለፕሮግራም ሊያስቀምጠው ይችላል? ግን ያለፉት 27 አመታት ምንድነው የሚያሳየው? ኢኮኖሚክ ጀስቲስ ነበር ወይ? political representation fair representation ነበር ወይ? እኔኮ መሬት ላይ ያለው ሀቅኮ በህዳር 29 ብሔር ብሔረሰቦች የባህል ልብስ ለብሰው ከመጨፈር ወይም የተለያዩ ባህላዊ ትርኢት ከማሳየት ባሻገር ሪሊ እነዚህ የኢትዮጵያ ጭቁን ብሔር ብሔረሰቦች እኩልነታቸው የተረጋገጠበት ነበር ወይ? ምናልባት ቋንቋን ከመጠቀም እና አንዳንድ የዳኝነትን ጉዳይ ከዛ ባለፈ ሪሊ ሰብስታንሲቭ የሆነ ኢኳሊቲ ነበር ወይ? በቀጭን ትዕዛዝ አልነበር ወይ የአንድ ክልል መሪ ከስልጣን የሚነሳው? በሚኒሊክ ዘመን ወደ ታሪክ ስንሄድ ጅማ አባ ጅፋር የነበራቸውን ያህል አውቶኖሚ አንድ የጅማ ዞን አስተዳዳሪ ነበረው ወይ? በህወሓት ዘመን ቀደም ወደ መፍቴው ምን ሊሆን ይችላል የሚለው እኔ የኔ ዊሽ ወይ የኔ ፍላጎት እንግዲህ የፖለቲካል ዲስካሽን ኖሮ ቤትም እንደሚሆን ግራ ይገባኛል። ምክንያቱም አሁን የአገሪቷ የከፍተኛ የሆነው የህገ መንግስት ተርጓሚ አካል የፌዴሬሽን ምክር ቤት ከትግራይ ክልል መንግስት ጋር ከክልሉ መንግስት መዋቅሩ ከላይ ካለው መዋቅር ጋር ግንኙነት ማድረግም ህገወጥ ነው፣ ፋይናንስ ማድረግም አይቻልም የሚል ተወስኗል። እና በምን መንገድም ኢትስ ኦልሬዲ ቱ ሌት ነው ብዬ የምገምተው። እና ለሀገር ኮስት ሊኖረው ይችላል፣ ግን ለሀገር ይጠቅማል ብዬ የምገምተው ህዝብን በማይጎዳ መልኩ የፌዴሬሽን ምክር ቤት ውሳኔ ወደ መፍትሄ እና በፍጥነት እንዲኬድበት ሁኔታ ቢኖር ጥሩ ነው ነው ብለው እንደው ተአምር ተፈጥሮ የፖለቲካል ኮንሰንሰስ ኖሮ ሁለቱም ጽንፍ ላይ ያሉ ኃይሎች መሃል ላይ መተው የሚነጋገሩበት ነገር ቢኖር ጥሩ ነው። ግን እኔ ከህወሓት ባህሪ አንጻር ወደ መሃል የመምጣት ሰጥቶ የመቀበል ሁሉም አሸናፊ የሚሆንበት አይነት ድርድር በታሪኩ አድርጎ አያውቅም። አሁንም ለዛ ሬዲ ነው ብዬ አልገምትም።
ሬዲ ሆኖ ፌደራል መንግስትም የተወሰነ መንገድ መሃል ላይ መጥቶ እና ዶክተር አብይ ፓርቲም ወደ መሃል መጥቶ ቢነጋገሩ ትልቅ ጥቅም አለው። ግን አይ ዶንት ቲንክ ፊዚብል ነው ብዬ አልገምትም። ስለዚህ መፍትሄው እንደ አንድ መፍትሄ እኔ እንትን የምለው የፌዴሬሽን ምክር ቤት ያወጣው ውሳኔ አለ። ያ ህዝብን በተለይ መሬት ላይ ያለው የደሃው ህዝብ ተራው ህዝብ እንዳይጎዳ በማይጎዳበት መልኩ ተግባራዊ ቢደረግ የተሻለ ነው። አደም፣ የመጨረሻ ጥያቄ ወደ አንተ። ችግሩን በመነጋገር መፍታት ያልተቻለው ለምንድን ነው? ምናልባት እንደው በእርግጥ ትክክል ነው፣ ኪያ ያለው ትክክል ነው። ህወሓት እስካሁን በነበረበት ታሪክ ወደ መሃል አልመጣም። የመነጋገር ሁሉንም አሸናፊ የሚያደርግ ሁሉንም ወደ ላይ የሚያደርግ የመፍትሄ ማምጣት፣ ይሄ የህወሓት ታሪክ ሳይሆን የኢትዮጵያ ታሪክ ነው። ህወሓት ብቻ መወቀስ የለበትም። በታሪካችን እንደዚህ አይነት ልምድ የለንም። ለዛም ነው ከባድ የሆነው። አሁንም ከባድ የሆነው ለዛ ነው፣ ልምድ ስለሌለን። ያንን አዲስ ነገር መስራት አለብን። ከባድ ነው፣ ያን ግን መፈለግ አለበት። እንደው የህግ በህግ በፌዴሬሽን ምክር ቤት በሚለው በእኔ እምነት ግልጽ ማድረግ ያስፈልጋል። ህዝብ በማይጎዳበት መልኩ ወይም እንደዛ ማለቱ ሀሳቡ ጥሩ ሊሆን ይችላል፣ ግን ይፈጸም ፌዴሬሽን ምክር ቤት የሚል ባለው ነገር መፈጸም አለበት ከተባለ ሄዶ ሄዶ የሚደርሰው ወይም ህወሓት እሺ ብሎ መቀበል አለበት ወይም ደግሞ ወደ ጦር ሜዳ መግባት አለብን ማለት ነው። ይህንን ግልጽ ማድረግ ያስፈልጋል። ያ ነው ወይ የሚሻለው ወይስ ደግሞ ምን ሌላ አማራጭ አለ ወይ? እንግዲህ አማራጭ ጊዜ ሊወስድ ይችላል። እዛ ላይ ደርሰናል አላውቅም። ሁለቱ አስተያየት ሰጪዎቻችንን ከልብ አመሰግናለሁ። በተመሳሳይ ሀገራዊ ጉዳዮች ላይ ሌላ የውይይት መሰናዶ ይዘንላችሁ እንቀርባለን። አብሬያችሁ የነበርኩት አርጋው አሽኔ፣ ስታደምጡት የነበረው የዋዜማ ራዲዮ መሰናዶን ነው። አስተያየቶቻችሁን wazemaradio@gmail.com wazemaradio@gmail.com ላይ ልትልኩልን ትችላላችሁ። ፕሮግራሞቻችንን በድረገጻችን በፌስቡክ በትዊተር እንዲሁም በዩቲዩብ ልትከታተሉ ትችላላችሁ። በቴሌግራም ቻናላችንም ዕለታዊ ዜናዎቻችን ይደርሷችኋል፣ አሊያም ደግሞ በድረገጻችን wazemaradio.com ላይ ልታገኙን ትችላላችሁ። ጤና ይስጥልን።